ጤና ይስጥልን። ሳምንት ባሳለፍነው ሳምንት አንድ ፕሮግራም ጀምረን ነበር። ታስታውሳላችሁ? በሐዋሳ ዩኒቨርሲቲ ዋናው ግቢ ቅጥር ግቢ ውስጥ ባለው ስታዲየም ዙሪያ አንድ ክፍል ውስጥ የግል ሙዚየም የከፈቱ አንድ ግለሰብ ጋር ቆይታ አድርገናል። መምህር ይርጋው ሰም የማርያም ወርቅ ጋር እሳቸው ጋር በነበረን ቆይታ የተወሰኑ ግንዛቤ የሚፈጥሩ ነገሮች ነበሩ። ታስታውሳላችሁ? ስለ ኢትዮጵያ የፊደል አቆጣጠር፣ ኢትዮጵያ የራሷ የሆነ የፊደል አቆጣጠር አላት እንላለን። እንዲሁም የ3000 ዓመት ታሪክ ያላት ሀገር ናት እንላለን። እንዲሁ ደግሞ ነፃ የሆነች ሀገር ናት እያልን እናወራለን። እንደዚሁም ከዓለም ታላላቅ ሀገሮች ከ1500 ዓመት በፊት ከዓለም ታላላቅ ሀገሮች አንዷ ነበረች ስንልም እናወራለን። እንደዚሁም የሰው ዘር መገኛ ናት እንላለን። ከነዚህ በዘለለ ግን ኢትዮጵያን አናውቃትም፣ ኢትዮጵያን እንወዳታለን እንላለን። እንደው ስለምንኖርባት ብቻ እንጂ ኢትዮጵያን ስለምንኖርባት ብቻ ስለምንወዳት እንጂ ኢትዮጵያን ብናውቃት ከምንወዳት በላይ እንወዳት ነበረ ሲሉ ነግረውናል። ከባለፈው ሳምንት ቀጣዩን ክፍል አሁን እናቀርባለን። አብራችሁን ቆዩ። አመሰግናለሁ። ተመልካቾቻችን፣ ባለፈው ሳምንት የተለያዩ ከሙዚየሙ ጋር የተያዙ ነገሮችን፣ ቅርሶችን አውርተናል። በዚህ ሳምንት ደግሞ ለየት ለየት ያሉትን አሁንም ጠቅላላ መዳሰስ አይቻልም፣ በጣም በርካታ ጊዜ የሚፈጅ ነው እና ዋና ዋናዎችን ነገሮች አሁንም በክፍል ሁለት እናያለን። እንጠቀምባቸው የነበሩ ወደ 15 ፊደላት ተወግደዋል፣ የሉም በአሁኑ ሰዓት አናቃቸውም። ከነዚያ ውስጥ በዚችኛዋ መረጃ ላይ 8 ፊደላትን መርጫለሁ። እነዚህ ፊደላት ከመቶ ዓመት በፊት በተጻፉ መጽሐፍት እናገኛቸዋለን። ባለፈው ሳምንትም ጫፉን ለማስያዝ ሞክሬያለሁ። ስለዚህ ከመቶ ዓመት በፊት በተጻፈ መጽሐፍ ውስጥ እነዚህ ካሉ አሁን የአሁኑ ትውልድ ያውቃቸዋል ወይ? እንደነዚህ አይነት ነገሮችን ለማስጨበጥ ነው። አናቃቸውም። ኢቭን ዝቅተኛ ደረጃ ማለት በመሰረተ ትምህርት ጊዜ እንኳን እንጠቀምባቸው የነበሩ ፊደላት የመሰረተ ትምህርት መጽሐፍት ልክ እንደዚህ ማለት ነው። ይህ ኦሮምኛ ነው። በሲዳምኛ አለ፣ በወላይተኛ አለ፣ በተለያዩ ከ16 ቋንቋዎች በላይ በየቋንቋው የተጻፉ ነበሩን። እነዚያን እንድናይ ነው የፈለግኩት። በሚችሉት ቋንቋ በኢትዮጵያ ፊደል እንዲከታተም ማንኛውም ፊደል የሚችል ሰው ማወቅ ይችላል። ቋንቋውን ግን ቅድም እንዳልነው ቋንቋው ብቻ አይደለም፣ ፊደሉ ራሱ ቋንቋውን የቋንቋውን ድምጸት እንዲይዝ ማለትም፣ ለምሳሌ በኦሮምኛ እዚህ ጋር ተወገዱ ካልኩት ፊደል ውስጥ የመጀመሪያው ሳ ይመስላል፣ ጭረት አለው እላዩ ላይ ሳ አይደለም። ይሄ ቀ ይመስላል፣ ቀ አይደለም። ይሄ ኦ ይመስላል፣ ኦ አይደለም። እና እነዚህ የተወገዱት ከተወገዱት ውስጥ ጥቂቶቹ ናቸው። እነዚህን አንድ ላይ አሰባስቤ አንድ መጽሐፍ አዘጋጅቻለሁ። ወደ 300 ገጽ ነው፣ አልታተመም እና ስፖንሰር ከተገኘ እሱ በቅርብ ጊዜ እንደሚታተም ተስፋ አለኝ። እና እነዚህን 48 ፊደላትን አንድ ላይ አጠቃሏል። ይሄ ሰ ነው የሚባለው። ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ በየቋንቋው ለምሳሌ ይሄ ጋሞኛ ቋንቋ ለዳውሮ ባስኬቶ ብሔረሰቦች አካባቢ አክሰንት ነው። እና ለምሳሌ በጋሞኛ ኬታ ማለት ቤት ማለት ነው። ታ ኬታ። እቺ ጭረት ባትኖር ግን ኬሳ ነው የሚሆነው። ኬሳ ማለት ደግሞ በኦሮምኛ ውስጥ ማለት ነው ኬሳ። ስለዚህ ፊደል ውስጥ በተቀየረ ቁጥር ቋንቋው ራሱ ተቀይሯል ማለት ነው። ስለዚህ እንደሚስማማ እንደ ቋንቋው አክሰንት፣ ይሄ ትግርኛ አክሰንት ነው።
ብዙ ጊዜ ሰምተነው ሊሆን ይችላል። ለምሳሌ ትግራይ ዋና ከተማ መቀለ እንላለን። በአማርኛ ወይም ሌላ ቋንቋ መናገር መቀለ ነው እንለው። ግን በትክክለኛው ትግርኛ ተናጋሪ መቀለ ነው የሚባለው። መቀለ መቀለ ቃኖ ቃቁ ቂ ቃ ቀ ቆ በእነዚህ የሚመሰረቱ ቃላት ስላሉት ማለት ነው። ይሄ ደግሞ ዋ አይደለም፣ ከላይ እንደ ቨ ነው አልተነካከም። ብናነካከው አላይ እንደ ሸ ብናረግበት ዋ ሏ ሟር ዋሷ ከምንላቸው ማለት ነው። ይሄ ግን ከላይ እንደ ቨ ነው ያለው። ስለዚህ አ ኡ ኢ አ እ ኦ ኦ አ ለምሳሌ በሲዳምኛ ሱዑማ ሱዑምኪ እ ነው ያልኩት እንጂ እ አይደለም፣ የአ እ አይደለም። የዚህኛው ኦሎ ሱማ ሱመኪ ስምህ ስምሽ ለማለት ምንጠቀምበት ማለት ነው። ስለዚህ ይሄ ደግሞ እንደው ለማሳጠር ያክል የትግርኛ አክሰንት ነው፣ ሀ አይደለም። እኛ ሀ ቢሆን እንደዚህ ሁለት ብራንች የለውም፣ ከላይ እንትን ቅርንጫፍ የለውም። ሀ አይደለም። ሀ ብለን ሀ ቢሆን ኖሮ ሁ ነው ምንለው እዚህ ጋር መልሰን፣ ከዛ በኋላ ሀ ሄ ህሆ ብሎ ነው የሚሄደው። ይሄኛው ግን ሀ ነው፣ ወደ ውስጥ ከሀም የገባ ነው። ሀ ነው ያኛው እና ወደ ውስጥ ያለ እንትን ነው። ለጉራግኛ ቋንቋ የሚጠቀሙበት አክሰንት ወይም የድምፅ ቅላጼ ነው። ስለዚህ ሆ ሁ ሂ ሃ ሄ ሕ ሆ። ይሄ ደግሞ ደ ሆኖ ውስጡ እንደ ጸ አለበት፣ ደ አይደለም ማለት ነው። ይሄ ደግሞ ደ ሆኖ ከላይ እንደ ጰ አለበት። ሁለቱም ደ ናቸው። ደ ዱ ዲ ዳ ዴ ድ ዶ ይሄም ደ ነው። ደ ዱ ዲ ዳ ዴ ድ ዶ። ለምሳሌ በኦሮምኛ ቅድም እንዳልከኝ እንደው ቃላት ለመመስረት ደዳ ደዳ ማለት ቅቤ ማለት ነው በኦሮምኛ ደዳ። በዳኔ በዳኔ አይደለም፣ በዳኔ ነው ትክክለኛው አጠራር። ኩደን አስር፣ ኩደን አስር ማለት ነው በኦሮምኛ። ስለዚህ እንደነዚህ አይነት በሲዳምኛም ልክ ይህን እንጠቀም። ኩሽቲክ የሆኑ ላንጉዌጅ ወይም ደግሞ ቋንቋዎች በሙሉ ከ20 ቋንቋዎች በላይ በኢትዮጵያ ውስጥ እነዚህን ፊደላት እንጠቀም ነበር። በሲዳምኛ ለምሳሌ ይሄ ዘንዶ ቆዳ ዘንዶ ዱዱፋ ነው የሚባለው በሲዳምኛ ዱዱፋ ዱዱፋ። ስለዚህ ዱ ባይኖር አሁን በደ መጻፈች ዱዱፋ ነው የሚሆነው። ስለዚህ ዱዱፋ ዘንዶ ማለት ነው። እና ቅድም ያየነው መጽሐፍ ላይም በብዛት ፊደሎቹ ማየት እንላለን። ይሄኛው ደ ይሄኛውን ደ ብዙ ጊዜ የመሰረተ ትምህርት ቅድም ያነሳሁት መጽሐፍ በዚህኛው ደ ነው የተጻፈው። ደ ሆኖ ጭረት ባለው ደ ማለት ነው። ከመቶ ዓመት በፊት የተጻፈው ደግሞ ቅድም ኦነሲሞስ ነሲብ የጻፉት አባገመች የተረጎሙበት ፊደል ደግሞ ይሄኛውን ጠ ነው፣ ደ መስሎ ከላይ እንደ ጰ የሚመስለው። ስለዚህ የአሁኑ ትውልድ ስናነብ ይሄን ራሱ ጰ ብለን ነው የምናነበው። ጰ ይመስል ይሆናል ተብሎ ግን አይደለም። ጰ እጸ ላይ ነው የሚመሰረተው። ጸን ሰርተን ከላይ እንትን ነው የምናደርግለት ይሄ ማለት ነው። ይሄኛው ግን ደ ነው፣ ደ ላይ ነው የተሰራው። ስለዚህ ደ ነው፣ በሱ ነው የተጻፈው ከ123 ዓመት በፊት ማለት ነው። ስለዚህ እንደነዚህ አይነት እንትኖችን ወጣቱ ትውልድ መጽሐፉን እንኳን ማንበብ አንችልም። በአሁኑ ሰዓት እንደተጻፈም አናቅም። ብናገኘውም ደግሞ እነዚህን ፊደላት ስለማናቅ ማንበብ አንችልም ማለት። ስለዚህ ይሄን እንደነበረ ቢያንስ ብናውቅ የስልጣኔያችን መነሻ እንደውም እነዚህ ፊደላት አሁን እዚህ ላይ የደረሰበት ላይ ጀምረን ነው እንጂ ከ4000 ዓመት በፊት በሱባ ቋንቋ ጊዜ ይጻፉ የነበሩ ፊደላት አሁን 7 ናቸው። እንደዚህ ወደ ጎን ሀሁ ሂ ሀ ሄ ህሆ 7 ናቸው። በዛን ጊዜ ግን 10 እንደነበሩ ነው መጽሐፍት የሚነግሩን። አናቃቸውም፣ 10 ነው ወደ ጎን። በኋላ ግን እንዲያመች ተደርጎ ወደ 7 ዝቅ አሉ። በዛን ጊዜ ቁጥራቸው አነስተኛ ሊሆን ይችላል። በሱባ ቋንቋ ጊዜ ይጠቀሙባቸው የነበሩ፣ በሳባ ቋንቋ ጊዜ ይጠቀሙባቸው የነበሩ እነዚያ ቋንቋዎች ሲሞቱ ወደ ግዕዝ እንደ የጽሁፍ ቋንቋ የሆነውን ነው ማለቴ ነው እንጂ ሌሎች ቋንቋዎችም ይጠቀሙበታል።
ስለዚህ በግዕዝ ደግሞ 26 ፊደላት ብቻ ነበሩ የሚጠቀሙባቸውና አሁን 33 ምንለው መርጠን አማርኛ ምንጠቀምበትን ብቻ ነው 33 ምንለው እንጂ በአጠቃላይ ወደ 48 ናቸው። እኔ እንደውም እነዚህ እኔ ያገኘኋቸው ናቸው 48 እንጂ እኔ ያላገኘኋቸውና እኔ ደግሞ ያላውቋቸው ሊኖሩ ይችላሉ። ስለዚህ ብቻ ናቸው ብዬ አይደለም ምንም የምናገረው። እስካሁን 48ቱ በተለያየ እንትን እንጠቀምባቸው የነበሩ ፊደላት ናቸው ነው። እዚህ ላይ ማንሳት ያለብን ብዙ ጊዜ እነዚያ 33ቱ ራሱ 3 አለ 2 አለ 2 ሳለ እንላለን። አዎ ትርጉማቸውን ስለማናቀና አገባባቸውን ስለማናቀ እንጂ አንድ አይነት አይደሉም። በትርጉም ደረጃ የተለያየ ትርጉም ስለሚኖራቸው ነው። ለምሳሌ ሰ በሳቱ ሰ አ አይኑ አ እነዚህን አንድ አንዶቹን አሁን ይወገዱ ብንል እንትኑ ይቋረጣል፣ ትርጉሙ የሚበላሻል። ለምሳሌ አመት ምንጽፈው አይኑ አ ራብ በአራተኛው ፊደል ነው አ አመተ ምህረት ምንጽፍበት ማለት ነው። ነገር ግን አዲስ አበባ በምንጽፍበት አበባው አ በሚጻፍበት አ ብንጽፍ አመት ብንል አመት ማለት 12 ወር ማለት ነው በዛኛው ከጻፍን። በዚህኛው ግን አመት ማለት የቤት ሰራተኛ ማለት ነው። በጥንት ጊዜ የነበረው ትርጉም አመቴ ማለት የቤት ሰራተኛ የሰራተኛ እንደ ማለት ነው በፊት ይጠቀሙበት የነበረው። ስለዚህ ትርጉሙ ይዛባል። እያንዳንዱ እንትን የየራሳቸው ስላላቸው አገባብ ነው። ይሄ እኮ እስከ ቅርብ ጊዜ ድረስ እስከ 1983 ዓመተ ምህረት ድረስ እንጠቀምባቸው የነበሩ ናቸው። ለዚህ ደግሞ አሁንም ሌላ ምሳሌ ብሰጥ ኦሮምኛ ጋዜጣ እንደዚህ የዚህን ፎቶኮፒ ያረጋት ነው በሪሳ ጋዜጣ ነበረን። እስከ 83 ድረስ እንጠቀምበት የነበረ ነው። መሰረተ ትምህርት ቅድም እንዳልኩት እንደዚህም እንጠቀምበት አለ። ስለዚህ ምንድነው እንግዲህ ሁሉም ለራሱ ጥቅም ወይም ደግሞ ይሄን ለኔ አድቫንቴጅ ወይም ደግሞ ለኔ ጠቀሜታ ይኖረዋል ብሎ የሚያስበው ነው የሚያደርገውና እነዚህ ከተወገዱ በኋላ ወደ ላቲን ነው የቀየርነው ፊደሉ። አሁን በላቲን ነው እየተጠቀመ ያለ ነው። ኦሮምኛ ቀደም እንላቸው ሁሉ እነዚህ ሁሉማ ስለዚህ በኦሮምኛ ስለሌለ ወደ ኦሮምኛ እንትን ወደ ላቲን ሁሉንም ኦሮምኛ ብቻ ሳይሆን ሲዳምኛንም ወላይትኛንም አብዛኞቹን በኩሽቲክ ላንጉዌጅ እነዚህ ኩሽቲክ ቋንቋ ዝርያ ወይም ዘርፍ ምንለው በሙሉ ቀደም ያልናቸው ፊደላት በተወገዱት ይጠቀም ነበር። ስለዚህ ያ ሳይኖር በትክክል ቋንቋው መናገር አይቻለም። ለምሳሌ ቀድም እየተጠቀስኩትን ዳዳ ሚለውን ቅቤ ማለት ነው በኦሮምኛና ዳዳ ሚለውን በደብን ሞክር ደዳ ነው የሚሆነው። ደዳ ማለት ደግሞ ዳዳ ማለት አይደለም። ስለዚህ የግድ ወደዛ አዎ እንደሄደ ሆነ ማለት ነው። ቅድም ያነሳሁት ዋናው ነጥቤ ታላቅ በነበረችበት ጊዜ የነበሯትን እንደ መረጃ ማየት ነው። ባለፈው በጠቅሰውም አሁንም ከመረጃው ጋር ለማየት እንድንችል ኢትዮጵያ ታላቅ በነበረችበት ጊዜ ከንጹህ ወርቅ በተሰሩ ሳንቲሞችና ብሮች ከ500 ዓመታት በላይ በመገበያነት ተጠቅማለች። ከ500 ዓመት በላይ ነው፣ ለአጭር ጊዜ አይደለም። እነዚያ መረጃዎች በተለያዩ መጽሐፍት አሉ፣ በአንድ ብቻ አይደለም፣ በጣም በተለያዩ መጽሐፍት አሉን። ይሄ እነ ፕሮፌሰር ሪቻርድ ፓንክረስት እና ጆፍሪ ላስት የሚባሉ ምሁራን የጻፉት ነው። በዚህ መጽሐፍ ላይ 250 ዓመተ ምህረት ላይ ኢትዮጵያ የወርቅ ሳንቲም ነበራት ይላል። 250 ዓመተ ምህረት ላይ ከዛን ጊዜ ጀምሮ እስከ መቼ ተጠቀሙበት ይላል። ሌሎች መረጃዎች ማለት ነው፣ እሱ ብቻ አይደለም። ሌሎች መረጃዎች አሉ። 800 ዓመተ ምህረት አካባቢ ማለት ነው ድረስ ተጠቅመውበታል ነው የሚላል።
የነዛ መረጃዎች በጣም ብዙ መረጃዎች አሉ። እንትኑ መጽሐፍ ብቻ አይደለም፣ አንድ መጽሐፍ ብቻ አይደለም። ስለዚህ እነዚያን ዑነታዎች ስናቅ ነው ኢትዮጵያ ታላቅ ነበረች፣ ትልቅ ነበርን፣ ትልቅ ምን ሆናለን የሚለውን የሚገልጽልን ማለት ነው። ይሄ በአንድ ዘርፍ ነው። በጣም በበርካታ ነገሮች ባለፈውም ለመጥቀስ ሞክሬያለሁ። በጣም በበርካታ ነገሮች ታላቅነታችንን የምንገልጽባቸው መረጃዎች አሉን። ሌላው ዛሬ ዓለም ለደረሰበት የህዋ ምርምር እድገት መሰረቱ የጥንቱ የህዋ ሳይንስ ነው የሚለውን ባለፈው ለማንሳት ሞክሬያለሁ። ነገር ግን በበርካታ መጽሐፍት ውስጥ እሱንም ማግኘት እንችላለን። በዛን ጊዜ ተጠቀሙበት የነበረ የጽሑፍ ቋንቋ ግዕዝ ስለነበረ በግዕዝ የተጻፉትን መጽሐፍት አንብበው የሚጠቀሙበት ጀርመኖች ናቸው። አሁንም ግዕዝ በጀርመን እስከ ፒኤችዲ ድረስ ይሰጣል፣ እስከ ዶክትሬት ድረስ ይሰጣል። እኛ ግን ቁጥሩን እንኳን መለየት አንችልም። የኢትዮጵያን ቁጥር ብዙዎቻችን የኢትዮጵያን ቁጥር መለየት አንችልም። ስለሚዛመድ ነው የማያይዘው። የኢትዮጵያ ህገ መንግስት አለን። ይሄ ህገ መንግስት አንቀጹ የተጻፈው በእኛ በኢትዮጵያ ቁጥር ነው፣ ግን ያን ቁጥር ማወቅ አንችልም። ስለዚህ እንደነዚህ አይነት ነገሮች ላይ ነው መስራት ያለብን። ወጣቱን ትውልድ ማስተማር ያለብን እንደነዚህ አይነት ነገሮችን፣ ማንነታችንን ማወቅ መቻል አለበት። አንድ ሰው ማንነቱን የማያውቅ ከሆነ ቀጣይ በዛ መሰረት ላይ ነው ተነስቶ ማደግም መስራትም የሚችለው። ስለዚህ ያ በጣም ከፍተኛ አስተዋጽኦ አለው ለወደፊት። አሁን ይሄን የምንጠቅሰው ለምንድን ነው? ትልቅ ነበርን ብቻ ብሎ በትልቅነታችን እየተኩራራን እንድንቆይ አይደለም። በዚህ ላይ ተነስተን ያን ታላቅነት መመለስ እንድንችል ነው። ስለዚህ ዋና ነጥቡም ወደ ነበርንበት ታላቅነት እንድንሄድ የነበረንን ታላቅነት መሰረት ማወቅ መቻል አለብን። በዛ ላይ ተንደርድሮ ነው መኬድ ማደግም። ለምሳሌ በዙር ወደፊት ለመዝለል ወደ ኋላ ተንደርድሮ ነው ኃይል የሚሰጠው። ልክ ያንን ማየት መቻል አለብን። ስለዚህ እንደነዚህ አይነት እውነታዎችን አንድ ቀን አይደለም። ለምሳሌ ባለፉት ጊዜያት የመቻቻል ቀን ብለን በዓመት አንድ ቀን እናከብራለን። ነገር ግን በዓመት አንድ ቀን የመቻቻል ቀን ብለን አክብረን ብንለያይ ወጣቱ ትውልድ ያ የመቻቻል ሁኔታ በአይምሮ ውስጥ እንዲዘልቅ በስራ ሂደትም እንዲተረጉመው በሚማሩ መጽሐፍት፣ በሚሰራው ስራ፣ በሚውልበት ውሎ፣ በካሪክለሙ ውስጥ ከህብረተሰቡ ጋር ባለው ግንኙነት በተግባር መገለጽ መቻል አለበት። ያን የምናደርገው ደግሞ በምናስተምርበት ካሪክለሙ ውስጥ፣ በተለያዩ በምንጽፋቸው መጽሐፍት ውስጥ፣ በተለያዩ ነገሮች ስናስቀምጥለት ነው። ለዚህ ጥሩ ምሳሌ የሚሆነኝ ሶስተኛ ክፍል ታሪክና ምሳሌ ከ65 ዓመት በፊት ሶስተኛ ክፍል እኔም ራሴ የተማርኩበት ነው። በጣም የሚገርመኝ እዚህ ከተቀመጡት መጽሐፍት በማወዳደርበት ጊዜ አሁን ከምናውቀው ጋር እጅግ በጣም የተለያየ ለሶስተኛ ክፍል የምንሰጠው የምናስተላልፈው መልእክት። እንግዲህ ጊዜም ስለማይኖረን ለማያያዝ ነው የምሞክረው። እነዚህን ሁሉ የሚጠቀልልልኝ አንድ መጽሐፍ አዘጋጅቻለሁ።